ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ አቮካዶ ዶሮ ሰላጣ ነው። በጣም አሪፍ ምርጥ ትወዱታላችሁ። ምን እንዳለኝ እንዴት እንደሚሰራ አብረን እናያለን። እሺ እዚህ ጋር ይኸውላችሁ ዶሮ አለኝ 2 ኩባያ ነው ዶሮ። ምንድነው ዶሮ አጥንት የለውም በቀጫጭኑ ነው የከተፍኩት። ከዛ ደግሞ ነጭ ሽንኩርት አለኝ 1 የሾርባ ማንኪያ። ከዛ ደግሞ ሽንኩርት አለኝ 1 ኩባያ ነው ያለኝ። እነዚህ ምን እናደርጋለን? መጀመሪያ ዶሮን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ መጥበሻ ታዘጋጃላችሁ። ከዛ በኋላ 2 የሾርባ ማንኪያ ዘይት ተጠቅሜያለሁ። ኦሊቭ ኦይል የፈለጋችሁ መጠቀም ትችላላችሁ። ከዛ ምን እናደርጋለን? ዶሮአችንን እንጠብሳለን። ለ3 ደቂቃ ለ4 ደቂቃ ዶሮአችንን እንጠብሳለን። እሳታችንን ማከረኛ እናደርጋለን። ከዛ ቀጣዩን አብረን እናያለን። እሺ ያው ዶሮ እየተጠበሰ እዚህ ደርሰናል። ምን እንጨምራለን? ነጭ ሽንኩርት እንጨምራለን። ቅመሙን እንጨምራለን። ጥቁር ቅመም፣ ጨው እንጨምራለን። ከዛ ሽንኩርት እንጨምራለን። ለ3 ለ4 ደቂቃ እንጠብሰዋለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ተጠብሶ እዚህ ጋር ደርሰናል። ከፈለጋችሁ ኸርብ መጨመር ትችላላችሁ። ጥብጥ ቅጠል፣ ኦሪጋኖ የፈለጋችሁትን መጨመር ትችላላችሁ። እኔ አልሄድም። አሁን ይሄድን ጠብሳለሁ። ከዛ ቀጣዩን አብረን እናያለን ማለት ነው። ይሄ አልቆለታል። ቀጣዩን አብረን እናያለን። እሺ ዶሮዬን ጠብሼ ይሄው እዚህ ጋር ሳይድ ይቀመጣል። ለምን ይቀዘቅዛል ማለት ነው። ከዛ ምን አለኝ እዚህ ጋር ኮሪያንዳ አለኝ፣ ግማሽ ኩባያ አለኝ ኮሪያንዳ። ፍሬሽ ቲማቲም 1 ኩባያ አለኝ። ኩከምበር 1 ኩባያ አለኝ። የተለያየ ቃሪያ 1 ኩባያ አለኝ ማለት ነው። ባሮ ሽንኩርት 3 የሾርባ ማንኪያ አለኝ። እዚህ ጋር ደግሞ አቮካዶ አለ። አቮካዶን አልቆረጥኩትም። መጀመሪያ መቁረጥ የለባችሁም፣ በኋላ ቆረጡ። እዛ ጋር ደግሞ ኦሊቭ ኦይል አለኝ 3 የሾርባ ማንኪያ። ከዛ ደግሞ 2 የሾርባ ማንኪያ ሎሚ አለኝ። ዶሮ ቀዝቅዟል። ወደ ስራው እንሄዳለን። እሺ ሰፊ ሳህን ታዘጋጃላችሁ። ከዛ ዶሮአችሁን ትጨምራላችሁ። የኔ ዶሮ ትንሽ በጣም አልቀዘቀዘም። እናንተ በጣም ማቀዝቀዝ ትችላላችሁ። ያለኝን እጨምራለሁ። ጨው እጨምራለሁ። ባሮ ሽንኩርት እጨምራለሁ። ፔፐር ትልልቁ ቃሪያ እጨምራለሁ። ኩከምበር እጨምራለሁ። እርጥብ ድንብላል እጨምራለሁ። የድንብላል ወይም ኮሪያንዳ እጨምራለሁ። ቲማቲም እጨምራለሁ። ከዛ አቮካዶአችንን እንጨምራለን። አቮካዶአችሁ መጨረሻ ላይ ነው መቅረጥ ያለባችሁ። ከዛ ኦሊቭ ኦይል እጨምራለሁ። ሎሚ እጨምራለሁ። የሎሚ ውሃ። ከዛ እኔ ምን አደርጋለሁ? እደባልቃለሁ ማለት ነው። ሚክስ አደርጋለሁ። ከዛ ቀጣዩን አብረን እናያለን። እሺ ደባላልቄው አይታችኋል። ከዛ ምንድነው ሳህን አዘጋጀው። ከዛ ሌቶስ ወይም ሰላጣችሁን ከስር ታደርጋላችሁ። ከዛ የሰራነውን ሰላጣ ከላይ እጨምራለሁ ማለት ነው። እሺ ይኸውላችሁ አቮካዶ ቺክን ሰላጥ ይሄው እንደዚህ ምርጥ ሆኖ አሪፍ በጣም ቆንጆ አድርጌ ሰርቻለሁ። ቤታችሁ በሲምፕል የምትሰሩት ይሄው በጣም ያማረ ምርጥ ሆኖ ሰርቻለሁ። ብዙዎቻችሁ ጠይቃችሁኛል። ለዚህ ነው የሰራሁላችሁ። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። በጣም ምርጥ ምግብ ነው። ብዙ ጊዜ ለምሳ እኔ እጠቀማለሁ፣ ለመክሰስም እሰራለሁ። እንደዚህ አድርጋችሁ ብትጠቀሙ በጣም ቆንጆና አሪፍ ነው። ስሩና ተመገቡ። በሌላ ስራ እስከምንገናኝ ለዛሬ ነበረ ቻው።